አሁን ቲክቶክ ላይ ያሉ ሴቶች እንደሷ በዚህ ልክ ራቁታቸውን ፎቶ ይነሳሉ ወይ? እርሱን ለእናንተ ተዋለው ግን ኤክስፔክት ያደረጋችሁ ሰዎች ማን ነው ሙታንተውን አደባባይ ሊደረደረው ያልተከበራቸዋል? ልጅ አንቺ ትንሽ አታፍሪም? እንዶ ማፈሪያሽን ጠፋ እንዴ? ምን ችግር አለው? ችግር ቤቱን ይስራብሽ። ጭራሽ ባንዲራ አክሹ እንዴ? በዚሁ ከቀጠለችማ ጎረቤትም ታሰጣለች። ብዙ ታገያል አንቺ ለማስደሰት ማይሆኖኛለሁ። ህይወት የሚቆጨኝ ነገር አንቺን ደግፌ ቪዲዮ መስራቴ። ብዙ ሰው በፍቅር ተጎድቷል ወይ እስከሚያስብል ድረስ አጃይባ ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮቻችንም አነጋጋሪ አዝናኝ ቪዲዮችን እየተመለከትን አብረን ቆይታ እናደርጋለን። ቤተሰቦች እንግዲህ በባለፈው ሳምንት ሁለት ቀን ብቻ ነው ያረፍነው። በዚህ ሳምንትም ቀን በቀን ቪዲዮቻችን እንደቀጠለ ነው። ቀን በቀን እንገናኛለን። ምርጥ ምርጥ ቪዲዮች አሉ፣ አነጋጋሪ ቪዲዮች አሉ። ሀሳብ አስተያየቶቻችሁን እናንተም እኔም እንሰጣለን። እናንተ ቪዲዮ መጨረሻ ላይ እኔ ቪዲዮ ማከለ ላይ ሐሳቤን ጣል አረጋለሁ። እንደተለመደው የእናንተ መጨረሻ ላይ ነው፣ እንዳትረሱ። ቪዲዮ ላይክ አድርጉ። ለዚህ ቻናል አዲስ ከሆናችሁና ለመጀመሪያ ጊዜ ምንም ተመለከቱት ቻናሉን ሰብስክራይብ አድርጉ። ወደ ዛሬ ቪዲዮቻችን እንሄዳለን። ዮ ሰላም ሰላም ሰላም፣ ደና ወይዬ ማዳም እቹ ተቆርጠናል ማለት አዲስ ዜና ይዤላችሁ መጥቻለሁ። መትከኝ የዘፈኔን ቻሌንጅ ምክንያት በማድረግ ዳይ ለቅቅ ይያኩ ለቅቁት አይደል እንዴ? ድሬዳችን ያያችሁት ነው። ድሬዳችን ለጨረታ ቀርቧል። ምን ነው እጇ ነው ጉራ ነው? ድሬዳችን ለጨረታ ቀርቧል። ደግም አርናቂዎቼና ቤተሰቦቼ ዘበል ለዛዛ አርናቂዎቼ ጨዋቀው እያዳለጠ እኮ ነው። መነሻ ዋጋ 150 ሺህ ብር ነው። 2000 ብር ይበቃሻል። መነሻ ዋጋ 150 ሺህ ብር እንደምን አለበት ልጅ? ምን አለበት ይሄን ሲጃራሽን ብቀንሽ። ለሶስት ቀን የሚቆይ የድሬዴ ጨረታ ቀርቧል ማለት ነው። ቆሻውን ጸጉሬን ትሰጠኛለህ ወይስ አትሰጠኝም? አሸናፊው ላይቭ ላይ እንናገራለን። ወዳጆቹ ድሬድ ጸጉሩን ለጨረታ ያወጣው ምን አይነት ሙዚቃ ቢያወጣ ነው ተብሎ እንዲታይለት ተብሎ ያው አለመቻሉን በራሱ ላይ እየመሰከረ ነው ብለን ነው ማለፍ የምንችለው። እንደዚህ አይነቱ ቺኮሽ ወዱ ዩ ኖ እንትን ነው ይነፋፋ አላ ይነፋፋል እና ገረመ ማ ነገር ሳለች ያኔ ድዘስተ ማተንፈስ አለበት። አሰማመጥ ያስተማርከን ያስረዳን መና ጠንቋይ ለራሱ ያቅማል። አቡ አትወጣጠሪብኛ፣ እውነቱን ነው የጠየኩሽ፣ እንውጣ ንገረኝ ነው ያልኩሽ ማለት ብለህ ትነግራታለህ። ከዛ በኋላ አይ ቲንክ የሚነፋፉት ነገር ግን ሴቶች በጣም ወይ ጥሩ ተናገር ወይም ዝም በል ምናል አጣውን እያልኩ ያለው ነገር ሳስበው ማለት ነው። ሴቶች የሚነፋፉት ባህሪ ወንድ ሲወዱ እሱ ትንሽ እንትን ነው። ኧረ እባክህ ዝም በለኝ ወሬ አይደለም። እና አይ ቲንክ እኔ ጋር ያላቸው ባህሪ ግን አይ ቲንክ ሰላማዊ ነው። መርጦ ነው የመጡት አንተ ጋር አይደለም ሴት ማለት ነው። እቺ ድመት ሻት ግን ፕላስ ደግሞ ከሴቶች ፐርሰናሊ እኔ የምጠለው ሴቶች አሉ ሳይ እኔ ሲያገኙኝ የሚጠብቁኝ እኔ በምን ሂሳብ ነው የሚመቱኝ? ይሄ ያ ሱሪ ነው ልቆ የሚያወልቀው ልጅ ይሄ ያ እንትን ሴት ዝም ብሎ የሚጀናጀነው ልጅ ማለት ነገር እያሉ እኔ እንደዚህ ሰው አለው። እግዚአብሔር ሰው ነኝ፣ የቤት ሰው ነኝ። ዱርዬ፣ ሞላጫ፣ ሌባ፣ እማትረባ፣ ደደብ፣ ጅል። የቤት ሰው አለው እንግዲህ የቤት ሰው ነኝ፣ ምክንያቱም ህይወት ቤት ናት። የቤት ልጅ ነኝ። ዋለለለ ጅል፣ አረ ሂድ። አህያ እኮ ነው አንተ፣ አህያ እልም ያልከ አህያ ያልታወቀብህ። ምን ወርዶበታል እንግዲህ እኛ መጨመር አይጠበቅብንም። ሌላኛው በጣም አነጋጋሪ የነበረው ሰሞኑን እንግዲህ የቴዲ አፍሮ በዱባይ ኮንሰርት ያዘጋጀው ነው። አንዳንድ ቪዲዮዎችን ስመለከት በእርግጥ የተዘጋጀው ዱባይ ነው፣ ግን ኢትዮጵያ ውስጥ ሚሊኒየም አዳራሽ ውስጥ የተዘጋጀ ነው የሚመስለው። ለካ ከኢትዮጵያ ዱባይ መሄድ እንደዚህ ቀሏል። ለእኛ ብቻ ነው የከበደው? ቤተሰቦች ላይፍ ተራርቋል የምንለው በዚህ ምክንያት ነው። እና ኮንሰርቱ ላይ በጣም ቲክታከሮች በጣም እዚህ የምናውቃቸው በቃ ቀጥታ ሺፍት አድርጓል። ሁለተኛ ሀገራቸው ነው የሚመስለው። ና
ምንልክ ጽቁርሰ ዝግጁናችሁ ወይ? ታክሮች ተመጣጥ ዝይ ነው ሰውከውና ጣጣ ምንድነው? ሌላ ቫይብ ነው ደግሞ እዚህ ከታችሁት ነው በጣም በጣም ድምቅ ያለ ዘና ፈታ የሚያረጉ በጣም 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 ድምቅ ያለ ነበር በጣም አዝናኝ ነው እንግዲህ ውዱ ኮንሰርት ሊባል ይችላል ሀገር ውስጥም ተዘጋጀ እዚህም ውዱ ኮንሰርት ይባላል በተለይ በኢትዮጵያ ታሪክ ውዱ ኮንሰርት የቴዲ ነው እስካሁን ድረስ እንግዲህ ስንት ወጣበት ስንት ተከፈለው ምናምን የሚለው መረጃ ደግሞ ቴዲ አፍሮ በዱባይ ላይ ባዘጋጀው ኮንሰርት ስንት የሚከፈለው ይመስላችኋል ቪዲዮን ከመጀመሪ በፊት ሀሳባችሁን ኮሜንት ላይ አስቀምጡልኝ። ድምጻዊ ቴዲ አፍሮ ኮንሰርቱን ለማቅረብ ወደ ዱባይ ከአምስት ቀናት በፊት ከአቡጊዳ ባንድ ጋር ማቅናቱ ተሰምቷል። በዚህም ኮንሰርት ምክንያት እንግዲህ የተለያዩ የውጭ ዜጎችና አበሾች ትኬት እየገዙ መሆኑንና ከተለያዩ ዓለማት ላይ የሚያሉ አበሾች ወደ ዱባይ እያመሩ መሆኑን ተሰምቷል። ጂ ፓወር የተባለው የቻይናዎች ድርጅት አማካኝነት የተዘጋጀው የቴዲ አፍሮ ኮንሰርት በፈረንጆች ጁን 30 ዱባይ ላይ ትልቅ በሆነው ኮካኮላ የተባለው ስቴዲየም ውስጥ የሚካሄድ ይሆናል። በዱባይ ላይ የተለያዩ ኢቨንቶችና ፌስቲቫሎችን በማዘጋጀት የሚታወቀው ጂ ፓወር ኮንሰርት ዋና አዘጋጅ ነው። በዚህ የሙዚቃ ድግስም እንግዲህ ለድምጻዊ ቴዲ አፍሮ ጂ ፓወር የተባለው የባለሀብቶች ድርጅት ለንትኬቱንና የሆቴል ቡኪንጉን ችሎ ዳጎስ ያለ ገንዘብ ሊሰጠው መሆኑ ተሰምቷል። በዚህም የሙዚቃ ድግስ እንግዲህ ድምጻዊ ቴዲ አፍሮ 50 ሺህ አሜሪካን ዶላር እንደሚከፈለው ተረጋግጧል። 50 ሺህ አሜሪካን ዶላር መቶት ካልኩሌት አድርጉና ዋጋውን ነገሩ 50 ሺህ ሚሊዮን የአሜሪካን ሚሊዮን ዶላር ወደኛ ብር ቀይሩና ከዛ በኋላ ቁጥሩን ከስር መጻፍ ነው። ከባድ ብር ነው በጣም ውዱ ኮንሰርት ማለት ይቻላል። ቆይ ኤቢ ግን መስፈርት ምን አይነት ነው? ለምን መስፈርት ነው? በደረደር ከየት ተመጣለች? ከየት ተመጣለች? እስኪ ተናገር ምን አይነት ነው? ይኸውልሽ አንደኛ አጭር ወጥቶን በቃ ከኔ አጣ ነው ይበላ። ሁለተኛ ደግሞ ወይ ደግሞ ቀይ በቃ እሺ ቀይ ነገር በቃ ቆንጆ። ከዛ ደግሞ አይኗ የሚያምራል አይደል? ቆንጆ አይን ያላት ነገር ቆንጆ አይን። ጸጉሯ ደግሞ ዘርገግ ቢል ተረኛ ነው ረዘም ያለ ብትወ ጠይምም ብትላ ነው ይከፋኛል። ጠይምም ወዳዱ በጣም በጣም ጠይምም ደስ ይለኛል ምናምን። ከዛ ደግሞ ጸጉሯ ሉጫ ብቻ ጸጉር አለ አይደል? ከየት እንደዚህ ይሁላ ይቀር እንደው ይሁላ ቢቀር ይሄ ቢቀር እንደው ሺፒ ሆነች ልጅ ብትሆን ሺፒ ወይ ለማለት የናም ተይሩት ሺፒ ቢቀር እዚህ ከሆነ በእውነት ማጣት ይሻላል። አይ ዋንት ያ ለስንት ነገር ስንጠብቅስ ጭራሽ በርቃን ፎቶ እስቲ ቅርብ ይሆናችሁ ዘመዶች እቺ ልጅ ምከሯት። ህይወት የሚቆጨኝ ነገር አንቺን ደግፌ ቪዲዮ መስራቴ ነው በእውነት ዋንትያ አዘንብሽ በጣም ነው ያዘንብሽ። ሶሻል ሚዲያ ላይ ስህተት ነው ብዬ ከሰሯቸው ቪዲዮዎች መካከል እቺ ልጅ መደገፌ ነው። በርካቶች ደግፈንሽ ነበር እኔንም ጭምር ለጥሩ ነገር ትበቂያለሽ መልካም ነገር ታሳይናለሽ ብለን ማለት ነው። አሳፈርሽኝ ከመሬ ነው ማለትሽ። አረ ልቦና ይስጥሽ እግዚአብሔርን ልቦና ይስጥሽ አንቺስ ምንድነው
ትላንትና እኮ የደገፍንሽ እኮ ትልቅ ቦታ ትደርሻለሽ ብለን ነው እንጂ እንደዚህ እርቃንሽ እንድትወጪ አልነበረም። እኔ ያሳቃችሁኝ የደገፋችሁ ሰዎች ናችሁ። ከዚህ አይነት ህፃን ልጅ እድሜ ላይ ጥሩ ነገር መጠበቅ ምንም እዚህ ግባ የሚባል ነገር አይደለም። ያው ልጅ ነች እንዳትበላሽ ምናምን ሲባል ነበረ አብዛኛው ሰው። ከዛ ውጪ ራቁቷን መምጣቷ የሚገርም ነገር አይደለም። ደግሞ መብቷ ነው፣ እንደፈለገች መሆን ትችላለች። የደገፋችሁ ወይ ደግሞ ከእሷ ጥሩ ነገር ኤክስፔክት ያደረጋችሁ ሰዎች አሁንም ተሳስታችኋል። ማቹር ዳሎነችም አሁን ቲክቶክ ላይ ያሉ ሴቶች እንደሷ በዚህ ልክ ራቁታቸውን ፎቶ ይነሳሉ ወይ? እሱን ለእናንተ ተዋለው። ግን ኤክስፔክት ያደረጋችሁ ሰዎች ኤክስፔክት ማድረጋችሁ ነው የበላችሁ ብዬ ነው ማስበው። እንደ ይሄ የራሴ ሀሳብ ነው። የእናንተን ኮመንት ላይ እንዴት እንደምትዘጉ ብታዩ አይምሮ ውስጥ እያሰብኩ እንዳለ እስቲ ገምት። ቅናት ነው እንዴት እንደምትዘጉ ወጣው። እንዴት ዋላ? ምንድነው እዛ ግን የሚመጣው ልጅ ይታያችኋል አይደል? ገናውን ከእስር ቤት መፈታቱ ነው። ገናው መፈታቱን ከእስር ቤት እንዴ? እንዴት ዋላችሁ? ለሽንኩርት ለሽንኩርት አለ ሱፍ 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 አለ ሱፍ ሱፍ ለሽንኩርት አለ ሱፍ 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 ለሽንኩርት ሲገናኝ ለሽንኩርት ሱፍ ለሽንኩርት ሱፍ ለሽንኩርት ሙዚቃ አርጉታ በቃ ለሽንኩርት ሱፍ አይ ነጭ ሱፍ ነጭ ነጭ ሱፍ ነጭ ሱፍ ነጭ ነጭ ሱፍ ልብስ ሆነ መረሻለ ትችላላችሁ። አጃኢብ ነው የእውነት። ድምፃዊ ቴዲ ዮን አስመልክቶ በዛሬው ዕለት አንድ ያልተጠበቀ መረጃ ተሰምቷል። በአሜሪካን ሀገር ክሊፑን እየቀረጸ የነበረው ቴዲዮም በጋንግስተሮች መካከል በተነሳ ጸብ ውስጥም ከሞት መትረፉ ተሰምቷል። የሀበሻ ዜና እንደምትመለከቱት እንደዘገበው ከሆነ ተወዳጁ ድምፃዊ ቴዲዮ ከሞት ተርፏል የተባለው በቅርቡ ይለያል የተሰኘውን አልበሙን ለህዝብ አድርሶ በብዙዎች ዘንድ አድናቆትን ያተረፈው ድምፃዊ ቴዲዮም በቅርቡ ለሚያቀርበው የሙዚቃ ኮንሰርት አሜሪካ መግባቱ ይታወቃል ብሏል። የሀበሻ ድምፃዊውም ታዲያ በአሜሪካ የጥቁሮች የነፃነት ቀን በሰፊው በሚከበርበት በጁን 20 የሙዚቃ ቪዲዮ ቀረጻ ላይ በቦታው ላይ የነበረውን አከባበር በማስገባትም እየቀረጸ በነበረበት ሰዓት በቦታው ላይ በጋንግስተሮች መካከል በተነሳ ጸብ የሽጉጥ ተኩስ ተነስቶ በቀኑ ቦታው ላይ ከነበሩት ሰዎች ውስጥ 15 ሰዎች ሲቆስሉ አንድ ሰው ህይወቱ እንዳለፈ ተሰምቷል። ታዲያ ቴዲዮ ከዚህ ጥቃት መትረፉን ከዚህ ዘገባ ላይ ለመመልከት ችያለሁ። መልካም ቀን። ለማን ታውቁታላችሁ? ብዙዎቻችሁ እንግዲህ ምር ይመስላል። የለማን ህይወት የምታውቁት የጎፋውን ለማ የምታውቁት የፍቅር ታሪኩን ከዚህ ቀደም የሰማችሁት ይሄ የአብዱ ኪያር ዘፈን ይገልጸዋል። በተለይ ለማ ፍቅረኛውን ቆሞ ሲጠብቅ እንደነበረ እና እዛው ብዙ ጊዜ ስታልፉ እዛው ቆሞ ታገኙታላችሁ እና ፍቅረኛው ጥላ ሄደች፣ በዛው ትውስታ እዛ ይቆማል ብሎ ብዙ ሰዎች ቪዲዮ ሰርቷል። የተለያዩ ቦታዎች ላይ ቪዲዮ ማየት ትችላላችሁ። ሙዚቃው እሱን ይገልጻል። እንዲህ አብዱ ኪያር ሙዚቃን እንዴት አያችሁት? ባይ ባይ ፍቅርን አምኜ የሚለው ማለት ነው። በጣም ደስ የሚል ሙዚቃ ነው። ደግሞ እየተሰማለት በጣም ትሬንድ ሆኗል እና ብዙ ሰው በፍቅር ተጎድተዋል ወይ እስከሚያስብል ድረስ ይሄ ሙዚቃ ቫይራል እየወጣ ነው የሚገኘው። ለፕ ሄሎ ከሽፈተች
ወላካሎ እኔ እኮ ማራቶን የበጠሰች ነው የመሰለኝና በሰማ ያገር ሮጠች በየሳስብ እዛው ነች 50 ሜትር ራሱ አለ የምን 50 ሜትር ነው ሁለት እርምጃ ሊደ ሌትስ ጎ የዚህ ደሞ ከፋ ሰላም ነው አባ አለ እንዴት ነሽ እግዚአብሔር ይመስገን እግዚአብሔር እዛ ካሜራ አለና የሆነ ቪዲዮ እየሰራው ነው የሆነ ጥያቄ ጠይቃለሁ በትክክል ከመለስከልኝ ሸልማለሁ ጥያቄ ጥያቄ የምችለው ከሆነ ችግር የለም ኦኬ እሺ ስምህን ስሜ ዘውዱ ዘዱ እሺ ኳስ ታያለ ኳስ አ የምን ደጋፊ ነው የቼልሲ እሺ አጀሪ ከቼልሲ ተጫዋቾች የሶስት ተጫዋች ስም ጥራልኝና በትክክል ከጠራ ከዚህ ብር ሸልማለሁ ሶስት ተጫዋች ባራን ሶስት ተጫዋች ኦርላንዶ ራባሳማ ሚያስብላል እሺ ኦርላንዶ አቤት አቤት ራሽፎርድ እሺ አራላሽ አታንታሉ አመሩ ፓፓፓ ጆርቤ ነው ኦሮኒ ያንዴ ለያ እሺ አመሰግናለሁ ከዚህ ደስ ያለኝ ነው ልብርሰድ ከዚህ ብዙ አመሰግናለሁ እሺ ተለያለ እንደ ጫዋ ይሁን እንግዲህ ከዚህ ቀደም በረከት ገበሬዋን ብዙ ሰዎች ከሷ ጀርባ 666 ዎች አሉ ከሷ ጀርባ የፖለቲከኞች አሉ ሲባል እንደነበረና ብዙ መጥፎ መረጃዎች ሲወሩባት እንደነበረ ብዙዎቻችሁ ታስተውላላችሁ ግን አሁን ከዚህ ተቃራኒ የተሰማው ነገር ደግሞ በጣም ይገርማል በዚህ ሰዓት ከኋላዬ የምትመለከቷት በረከት ገበሬዋን አስመልክቶ አንድ መረጃ ተሰምቷል። በግብርና ስራዎቿ የበርካቶች ኑሮ እንዳቀለለች የሚነገርላት በረከት ገበሬዋም በሶሻል ሚዲያ ላይም እንደዚሁ ተጽኖ ፈጣሪነቷን ያሳየችው አሁን ለኢትዮጵያን ወክላ በአፍሪካ ደረጃም አሸናፊ ሆና ሽልማት መቀበሏ እየተነገረ ይገኛል። በረከት ገበሬዋ የኢትዮጵያን ስም በዓለም አቀፍ ደረጃ በበጎ ማስጠራቷን የቀጠለች ሲሆንም ዛሬ በወጣ መረጃም ታዲያ የ 24 የአፍሪካ ወጣት ስራ ፈጣሪ ሴቶችን ሽልማት በማሸነፍ ወደ ማዳጋስካር ሄዳ ሽልማቷን እንደተቀበለች ተሰምቷል። ሁላችሁም እንኳን ደስ ያለሽ ይያላችሁ ኮሜንት ላይ ጻፉላት። ይሄንን ሽልማት አስበልክቶም ታዲያ ራሷ በፌስቡክ ገጿ ላይ አንድ መልእክትን አጋርታለች። በዚህም ፈጣሪዋን አመስግናለች እንደዚሁም ደግሞ ባለቤቷንና ልጆቿን እንዳመሰገነች እዚህ ጋር ለመመልከት ይቻላል። እዚህ ባለፈም ታዲያ ሲንቄ ባንክና የሲንቄ ባንክ ፕሬዝዳንት አቶ ነዋይ መገርሳንም ላደረጉ አስተዋጽኦ እዚህ ጋር ማመስገኗን ተመልክቻለሁ። የደረሰኝ መረጃ ከሆነ ታዲያ በዚህ ፕሮግራም ላይ የሲንቄ ባንክ ፕሬዝዳንት የሆኑት አቶ ነዋይ መገርሳ የተገኙ ሲሆንም ባንኩ ከበረከት ገበሬዋ ጋር እንዲሁም ደግሞ ከመላው ኢትዮጵያውያን ስራ ፈጣሪዎች ጋር የሚሰራውን ስራ አጠናክሮ እንደሚቀጥልም ማረጋገጫ እንደሰጡ ሰምቻለሁ። ሲንቄ ባንክ ከ1.3 ሚሊዮን ተበዳሪ በላይ ያለው ብቸኛ ባንክ ከመሆኑም ባሻገር ለ180 ሺህ ገበሬዎችም በአንድ አመት ውስጥ ብድር የሰጠ ብቸኛው ባንክ እንደሆነ ይታወቃል። የ2024 የአፍሪካ ወጣት ስራ ፈጣሪዎች አሸናፊዋ በረከት ገበሬዋ እንዲሁም የሲንቄ ባንክ ፕሬዝዳንት አቶ ነዋይ መገርሳ ታዲያም በማዳጋስከር የነበራቸውን ቆይታ አጠናቀው ወደ ሀገራቸው መመለሳቸው ተሰምቷል። የኢትዮጵያ ስምም ታዲያ በዚህ ፕሮግራም ላይ ከፍ ብሎ መነሳቱን ለማወቅ ተችሏል። አዳዲስ መረጃዎችን ለማግኘት እዚህ ጋር ያለችዋንም የመደመር ምልክት ጫኑ። መልካም ቀን። ዋው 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 ይገባታል። እንኳን ደስ አለሽ ብለናል። እንግዲህ በዚህ አጋጣሚ ሌላ ወንቶ ፈንቶ እንዳለ ሆኖ ግን ሰው ውጤት ሲያመጣና ሀገርን ሲያስጠራ ከራሱም አልፎ ለሀገር ሲበቃ እንኳን ደስ አለሽ አለ ማለት ንፉግነት ነውና በረከት ገበሬዋ በዚህ አጋጣሚ እንኳን ደስ አለሽ በሏት። ሁላችሁም እንኳን ደስ አለሽ እንላታለን። ጉድ ጉድ አባስከባኩ ምንድነው ምኑ ማነው ሙታንተውና አደባባይ ሊደረደረው ያተከበረችዋል ልጅ አንቺ ትንሽ አጣፈ እንዶ ማፈሪያሽን ጣፋ እንዴ ምን ችግር አለ ችግር ቤቱን ይስራብሽ ጭራሽ ባንዲራ አክሹ እንዴ ባዚው ከቀጣለችማ ጎረቤትም ታሰጣለች ቢያንስ ቢያንስ እንኳን ነጠላ ነገር ጣላ ታረጊበት አንቺ ፋዛርን ግን ለምንድነው ሙታናድጅ አንተ አፍን ዝጋሽ ወረኛ ደሜን አጣፊው ሂጅናቸው ሳይደርቅ ነው እንዴ ሂድና ክፈት በር እየተንኳኳን እሺ ከፍታለሁ አረተ እንዶ ትንሽ ፈሪ አረተ ምን ሆነክ ነው ብር አምጣ ያሉ ነው መታንተ ለልማት ነው አይ እና ይውል ቀድም ዝመጣ ወጥሮይ ነው ልፈነዳስ ልሞትስ ቀበሌው አጥር ስር እጄሻል ነው ቅጣት ነው አሁን ቅጣቱን 150 ከፈልያለሁ ካልጠፋ ቦታ ቀበሌ አጥር ስር አንተ ደነስ እናንተ ማራፈቻ አብዳችሁን ልታሳብዱኝ ነው ማበደለ ወይ ዲናት ይድረሽ
ሰላም ነው ማለት አንድ ምን ጫሜ ይሰጥ ይኛልሽ ሄሎ አባቢ አው በቃ ሸሚዙን ማስይዣታለሁ አሁን ትከተለኛለች አ ወዲና ትድረሽልኝ ተናጋግሮ ቪዲዮ መስራት በቃ ኢትዮጵያ ውስጥ የተለመደውና ኮንቴንት ክሬተር ጠፋ። እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ። ዛና ፈታ ብላችኋል ብዬ ተስፋ አድርጋለሁ። ኮሜንት ምጽፉበት ሰዓታችሁ አሁን ደርሷል። ሐሳብ፣ አስተያየት፣ ጥያቄ ማንኛውም ነገር ኮሜንት ላይ ማድረግ ትችላላችሁ። ሐሳብ አስተያየቶቻችሁ ኮሜንት ላይ አስፈልገናል። አብረን እንቆያለን፣ አብረን እንዘልቃለን፣ አብረን እያደግን እንሄዳለን። እናንተም ደግሞ እንደምታበረታቱኝ ላይክ በማድረግ ከኔ ጋር እንደምትሆኑ ተስፋ አድርጋለሁ። ቻናሉንም ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። በቀጣይ እስክንገናኝ ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ይመቻችሁ። ቻው።